ሌላ ቲቪ ቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ የመጣሁት ሳላድ እንዴት እንደሚሰራ ላሳያችሁ ነው የተዘጋጀሁት። ምን እንደሚያስፈልገን አሳያችኋለሁ። መጀመሪያ ላይ ፍሬሽ የሆነ ሰላጣ ያስፈልገናል። ሌላ ደግሞ ሽንኩርት ያስፈልጋል። ቲማቲም ያስፈልገናል። ሌላ ደግሞ ቃሪያም ያስፈልገናል። ሎሚም ያስፈልገናል። ሌላ ደግሞ አጭቶም አለኝ። አጭቶም ትንሽ አረግበታለሁ። ጨውም ያስፈልገናል። ይህ ጨው ነው። ጨው ያስፈልገናል። መጨረሻ ላይ ሌላ ደግሞ ዘይት ያስፈልገናል እና የሚያባላን ነገርም ደግሞ ዳቦ ያስፈልገናል። ሌላ ደግሞ እንደ አማራጭ ደስ እንዲለን ትንሽ ሙዝ አደርግበታለሁ። አሁን ወደ ማዘጋጀት እሄዳለሁ። አብራችሁን ቆዩ። እንደዚህ ከከተፍኩ በኋላ ዘፈዝፋለሁ። በደንብ አድርጌ ነው የምዘፈዝፈው። እንደዚህ ውስጥ ማየት አለብኝ። በደንብ ንጹህ መሆኑ ማየት አለብኝ። እሺ፣ እንቀጥልበት። እዚህ ቆሻሻ ማውጣት አለብኝ። እና ይህንን ይመስላል። በደንብ ስለ አቼቶ በደንብ እንትን ብሎታል እና ከዚህ በላይ እንትን አይደለም። ዘብዝፌ አላስቀምጥም፣ ወደ ማለቅለቅ እገባለሁ። አቼቶ ትንሽ ላርግበት። አሁን ወደ ማጠቡ እንሄዳለን። ተዘብዝፎ ይበቃዋል። አሁን ወደ ማዘጋጀቱ ደርሻለሁ። እንደምታዩት ሁሉም ነገር አልቋል። ሽንኩርቱን እንደዚህ አድርጌ ከታተፈዋለሁ። ከዚህ በመቀጠል ደግሞ ቲማቲሙን ቆራርጣለሁ። ቲማቲሙ ብዙም ያልበሰለ ነው፣ ጥሬ ነው። ቲማቲሙ ብዙም አልበሰለም፣ ጥሬ ነው። የሚፈለገውም እንደዛ ነው።
አሁን ደግሞ ከዚህ በመቀጠል ቃሪያ ከታትፋለሁ። ቲማቲሙን አነስ አነስ አድርገው ሁለት ሁለት ቦታ ብቆርጠው የተሻለ ነው። ብዙ ነው ትልቅ ሆነብኝ እና ሁለት ሁለት ቦታ ብቆርጥ የተሻለ ነው። ቃሪያ ደግሞ እንጨምርበታለን። ይህን ይመስላል። እንደምታዩት ተዘብዝፎ አብቅቷል። ደስ የሚል የእንትኑ የአቼቶ ፍሌቨር አለው። ወደ ማዘጋጀቱ እንሄዳለን። ሎሚ ያደርግበታለሁ። ዘይት ተደርግበታለሁ ትንሽ። አቼቶ አደርግበታለሁ። ቅድም ስላጠብኩት ብዙም አያስፈልግም፣ ግን ትንሽ ላድርግ። መጨረሻ ላይ ሙዝ አደርግበታለሁ። እንደዚህ እንደዚህ ጣል ጣል አደርጋለሁ። አሁን መብራት ብቻ ነው የሚቀረው።
ይህንን ይመስላል። አሁን መብላት የሚቀረው ትንሽ ጠብቆ ትንሽ ጨው ነስነስ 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 ማድረግ ነው። አጀቶ ራሱ በጨውና በሎሚ ሰላጣውን በአቼቶ እና በሎሚ ስላጠብኩትም ብዙም አያስፈልግም። ትንሽ አድርጌበታለሁ። ለማንኛውም ይህንን ይመስላል። ይህንን መጀመሪያ እናደባልቀዋለን። ሩዙ ትንሽ አደርግበታለሁ። ሩዙ የውጭው ነው፣ ደግሞ በጣም ቆንጆ ነው የሆነልን። አልቦካም ያክጎ እናደርግበታለሁ። እዛ እስቲ ኒው በጣም ጥዑም ነው። በጣም ነው የሚጣፍጠው። ለቤታችሁ ሞክራችሁ ብሉ። በጣም ጣፍጠው ሞክሩ ቤታችሁ እና ሰብስክራይብ አድርጉ። ሌላ ቲቪ ቻናል ሰብስክራይብ ማድረጋችሁ እንዳትረሱ። ቤታችሁ ሞክሩ፣ በጣም ይጣፍጣል። አመሰግናለሁ።